يلا شو بدك براتنا كبران تامل كاتوش كأمر ميديا كوربوريشن دي سابا ستوديو يساعتون زكابو چاندو لمنان إجيك أربيا الله براتشون قويو يه إتيوبيا مغنانيا بزوان بالمياوج مياوي نزانة تاچون دي تبكنا مياوي قدي تاچون دي وطو لمادرق يه ماستا بابرنا يه أكم كمباتا سراوش يه تسارو مهونو تغلس يه إتيوبيا مغنانيا بزوان مكربيت كأغارو تشوغار بمهون إتيوبيا ميديا لا يميسارو تاقوا ماتك أنجد هاقراوي مدركم إياكا يدنو دلنا سامنغ ستيتج أماري اللو بإتيوبيا كهيا بلاي ميديا لا يميسارو يوميا مهابرات يغنيالو نزي يوميا مهابرات يمغنانيا بزوان يميسارو أتشاو سراوش يتبتاترونا يوميا تنيوچن دهننت ابتناتك ماس تابكو لهاقرنا لهز يتطالباتشون مياوي قديتان دي وطو دقمو يميساتو يوميا ماغول بچاننا مسد لغافوش أنستانيا مونات شي قلسال ينن كفتت لما مولاتنا يما كان عجد سرو لمسرات بميل لوروبيانا قطاتر بغولتشاسرازتين ولكن ወደፊት እንዴት ይጓዝ ሚሊዮን ለመምከር የመገናኛ ብዙሃን ባለሙያዎች የሙያ ማህበራትና በዘርፉ የሚሰሩ ዓለም አቀፍ ድርጅቶች የተሳተፉበት የምክክር መድረክ በአዲስ አበባ እየተካሄደ ይገኛል። የኢትዮጵያ የመገናኛ ብዙሃን ምክር ቤት ምክትል ሰብሳቢ ጋዜጠኛ ታምራት ኃይሉ የስብስቡን ዓላማ ከማሳካት አንጻር ከውይይቱ ምን ሊገኝ ይችላል የሚለውን ነግረውናል። በሙያተኛው በኩል የሚታዩ የሙያ ክፍተቶች አሉ። እነሱ በመንደን ነው የሚታረሙት ካልን በስልጣና ነው። ይሄንን ስልጣና ለመስጠት ደግሞ ያው ፈንድ ያስፈልጋል። ይሄን ሊያረጉ የሚችሉ ኢንተርናሽናል ተቋማት ገንዘብ ያላቸው አቅሙ ያላቸው ለዚህ በጀት ይመደቡዋሉና ስልጣናዎች እዚህ ምዚያን በተለያየ መልኩ ይሰጣሉና እዚህ ዛሬው ሰርከው ስልጣና ሌላ ቦታ ተመሳሳይ ስልጣና እንድትወስ ይደረጋልና ይሄ ምንድነው ተናቦ ካለ መስራት የሚመጣ ችግር ነውና መጀመሪያ በጥናት ላይ ተመሰረተ አድርጎ ኢትዮጵያ መገናኛ ብዙሃን ባለሙያዎች ያለባቸው ቤዚክ የሚባሉ ችግሮች ምንድናቸው የሚለውን በጥናት በማስለየት ለነኛ ጥናቶች ደግሞ ተገቢ የሆነ ስልጣና ሳይደጋገም ማለት ነው ለመስጠት እቅድ ተነድፏል እንግዲህ ይሄንን ማስተባበር ከተቻለ ተደጋጋሚ የሆኑ ስልጣናዎችን ማስቀረት ይቻላል በስብስቡ ትልቅ ቦታ ካላቸውና ከመድረኩ አስተባባሪዎች አንዱ የሆነው ዩኔስኮ ተወካይ አቶ አደራው ገነቱ ዩኔስኮ በይዘት ላይ የሚያደርገው ተሳትፎ እንደሌለ ገልጸው የኢትዮጵያ የመገናኛ ብዙሃን ባለሙያዎች ሙያዊ ነጻነት እንዲጠበቅና የሚጠበቅባቸውን ሙያዊ ግዴታ እንዲወጡ ለማድረግ የማስተባበርና የአቅም ግንባታ ስራዎች እየተሰሩ ናቸው ብለዋል። የልምድ ልውውጦች ተደርገዋል ጋዜጠኞችም ያስተባብራሉ። አሁን ደግሞ የጋዜጠኞችን በቋሚነት ሊያስጠለጥን የሚችል ሚድል ሌቭል የሆነ ኢንስቲትዩሽን እንዲቋቋም በካሪኩለም ደረጃ ውይይት ተደርጓል በመንግስት ደረጃ ግን ይህ ፕሮሰስ እዚህ ከተጀመረ በኋላ ዙሮ ዙሮ ወደ መንግስት ሂዶ ህጋዊ ቅና አግኝቶ በመንግስት በኩል ተቀባይነት አግኝቶ ስለሆነ የሚሄደው ረጅም ፕሮሰስ የሚወስድ ቢሆንም ፕሮሰሱ ግን በኦልሞስት ብዙ ሂዷል ለምሳሌ ካሪኩለሙ ጸድቆ በመንግስት በኩል ቅና አግኝቷል በአስተዳደር ደረጃ ያለው አወቃቀር ዘመናዊ እንዲሆን ፈጣን እንዲሆን የማስቻል ስራ ተሰርቷል ጋዜጠኞችና ይህን ስልጣና ሊሰጡ የሚችሉ አካላት ሁለት ዙር ዓለም አቀፍ ስታንዳርድ የተጠበቀ ስልጣና ተሰጥቷቸዋል ይሄ በትንሹ ነው መነገረ በሌላ ዘርፍም አለ በሌላም ዘርፍና ይሄ ዋና የማስተባበር ስራው አለውን ኢቨንት ያለውን አጠቃላይ እንቅስቃሴ ማቀላጠፍ በሚል ለተወሰደው ትችል የሰሩ ያሉ ጋዜጠኞችን የመደገፍ ስራ ውስንነት የሚታይበት መሆኑ በመክክሩ በቀረቡ ጥናቶች የተገለጸ ሲሆን ድጋፎች እንዲደረጉ መገናኛ ብዙሃንና በጋዜጠኞች ነጻነት ላይ ያሉ ሀገራዊና ዓለም አቀፋዊ ህጎች ተግባራዊ እንዲሆኑ በስብስቡ ውስጥ ያሉ የሙያ ማህበራትና ዓለም አቀፍ ድርጅቶች አውንታዊ ሚና እንዲጫወቱ ሁሉም ኃላፊነት እንዳለበት የተገለጸ ሲሆን የተጠበቀውን ያህል መሄድ እንዳልተቻለ የዓለም አቀፉ የሚዲያ ድጋፍ አስተባባሪ አቶ ሰለሞን ጎሹ ተናግረዋል። የሴፍቲ ጉዳዮች ላይ የተመረጡ የጋዜጠኝነት ትምህርት ጉዳዮች ላይ እንዲሁም ደግሞ ከመሰል ለውጥ ወይም ሪፎርም እያረጉ ካሉ የጎረቤትና የአካባቢው ሀገራት ጋር የልምድ ልውውጦችን ፋሲሊቴት ማድረግ የዩኤን ስታንዳርዶችን በኢትዮጵያ አውድ ኮንቴክስት ለማድረግ የሚያስችሉ ስራዎችን የተለያዩ ቴማቲክ ወይም ደግሞ በተለያየ ርዕሰ ጉዳዮች ላይ የሚሰሩ ኮሚቴዎችና ወርኪንግ ግሩፖች ያንን ስራ እንዲሰሩ የሚያስችሉ ስራዎች ተሰርተዋል። እንዳልኩት ግን እናሳካለን ብሎ ከተነሳበት የኦክቶበር 2019 እቅዱ አንጻር በአብዛኛው ያሰበውን ነገር አሳክቷል የሚል ግምገማ የለም። የሆቴልና ቱሪዝም ዘርፉን ማዘመን የሚያስችሉ ስራዎች እየሰራ መሆኑን የደብረ ብርሃን ከተማ ባህልና ቱሪዝም ተጠሪ ጽህፈት ቤት አስታወቀ። በከተማ ያለውን ተፈጥሮዊና ታሪካዊ ሀብት መዳረሻ ለማድረግ አገልግሎት ሰጪ ተቋማት ላይም መስራት እንደሚገባ ተጠቁሟል። ብርቱካን ማሞ ዝርዝር አዘጋጅታለች።
دبر برانك تما يتاريكونا حيمانو تاوي يتوريست مسيب سفروج مدارشانات كتموا كاديساوية اللاتن كربت مسارات بنادر جنكوا لكونفرنس توريزم تمراج اندتون يدر قاتال نگرگن يكتموا تاريكونتنا يلاتن مقاقم لاغروستنا لوج يكوميوج انداتا قارا ياغلغلو سج تاكو اماتو چوا اقامو سننت ما نقو هنو باتال بكتموا عند بالو هلت كوكبنا هلت وده كوكبنت لما دك يتزقاجو هوتيلوج بچانا چه میگنیت یه دگمو لزرف عالم هدج گل توی من نساختی گرنوی لالو یک تما استاد رو بعد ناتوریزم تدریس فت بید یک ارس تبعق آن ناتوریزم بودن ماریو عتو اکلیل گیتاچو متوسط 100 کیلومتر لاین من نگنیو کات سبب نگرگن بکی هنیه سب سواد دارشی لنم ماستن گذاشتنم این نکل فت آن دلم با کوکو در جایلون هتلوچ بن ملکت من داخل گلوسه چی تاکم آربارات تاکمات بینورنم آن دیگه کوب نیاله یه نیزن موجودات ریکاب دار بالا هفته چرچن این می دیمی کتاب تلوتم موده فیت می متوتم یه چی گرایت او بچه گرولک مسراتی تبرگ بنان آهن خلقت تیا بکو کوب در رجال ناسک مگمیال نچو خلقت هتلش ناچالون نزدیت آنکوکو با کتما در رجای هن سفی کتمایزن سوست کوکوب نولی نورانی میشلو زرفون لمسات دگنا کتما مغناطیسی باتنگامیند تگن با هتل توریزم زرف لمسات افت ایاک الک عربو بحالبتوچ فکر مسات دهند کموال زرفو اندین نگاه کمرگا قایا کللو یست آن تقریت من شب مدرک کللو یه چگر لمگرف کاند هکتار تا کل اسکهولت هکتار درس مریت به مستات به هولت شش راهولت عصر و لحظتچ به هولت شی اطراسوس اطراسوس و لحظتچ بر مروح اساس و لحظتچ ور که تماشین گفتو مریت آگین توال نی مریت آگین و لحظتچ دزاین عصر تاو و دسر عالم قباد بکر مهونیتا به بالا درشکالات اطراسوس تو لحظتچ چاسگم گمار نی اطراسوس تو لحظتچ است و دسر دس لحظت سراغ جمر وای نگرگن آهنم بهم بگی آدم من نسوم گه که تماشو تقدارت آن دنیا مریتو کسوس دنیا گن نزاب آلم هونو فل دنیا یک بیان رتو بالبت اندی کوی یاد رگو تالیم ماندو تقدارت نو لحگرچنم مجبی هونه کتما کف دنیا یه کنفرانس توریزم میکرد بات کتما ما رگیشال نبرد یه هتل توریزم مقال گلو تصدات علما کفایی توداداری نتیال لوب مهونو بالهاب توچ یه میاسکن باچو هتلوچ علما کفایی توداداری نتن مسارت یاد رگو که زمانوکار ابرو یه میگوازو لیهونی گبالی میلوت آتو اقلیل زرفون اوکت کلوت نا آگ امبالاچو گل سوچ ممرات کتو چاله یه میفلگونی حال لوت مامتات یه چاله لنبلوال یه تا گمه گمه دزاینو جمرو که هنساشون که کوابی تنات کر که مزگا جگر که نیام ترویت که یه تا گمه گمه سید یا هنسا امریت لی سوفتیر رو لیال کو یار گرلم آتن مریت لای کال لکه مجبور می‌آورن که گنج باش بوده متفرشون متاسفیم نگریلم متفل لگون کوکوب در جامعه‌ای چل. آهم مریت یادوتم دیسرو یاست بودم یادن بتواند دارینت آهم بکه دماچن آن دو هتل لای بالهولت کوکوب بیچایزن اندهونه اندیاو کتناو یه نیزندگمو گفیم امتاد بفل لگون ورک کنچل آلن ریسندن لایونی چل. یه اکاوینا یه کتما وبتن متبک یه خلوم زیگا حالا فینت مهونن. یه دوباره برهان کتما نواریوش تنگگرو که تماوس ادونا وبند تون یه گنزابی ماسچه بس روچ به مسرات یه تطعیق اینت سراتم متقبر اندمیگ با تنگروال نواریوچو گنزاب تا دسانگا گراش چوالچ نمیکتلو تزگاش توال یکارمو یه هگر مکلا که اسرائیل تابال نبرو، کزاری سلاسازت انجامت بفیت بگودات کسرایی تو تصنابت طال. کزیم بحالا به دبر برهان نواری کنو، هزت انجامت اندمولات چون نگرالو، مولا جنبروی بالالو. به یه علتو بالات چون کسکاسی هلو، لکه تمواوبت یه بکلات چون استواز ویدرگالو. ورلای مورتایم سر که تمام بمونو یاد داو دنگاون یان سو یا سمرنو مهلو. نا، ادات لراسنو، لمان نمارلو. ملاد سابقا یاندان سفر کرد ادامه ملاد سابقا ادامه بال نبر که بیا تو آدرس کمیتن آن وقت کم رو وی مزیه و اونی مزگا جاب گذاهم کن باسو یا کثمان بیاسام مرن نه بیاسو پنجونو سرال راست نو لات ادات لراست نو لات یه نت نو یه دبر برهان کثمان میگه من الیک فلک کثمان سلام چوراک اولین آریوچ بس هم تان دگزه اکوابه چونه از ادالو بس ادالتی تصادف فوی اکوابه اون آریوچ صدات مزرات کثمان و به نت رو کمر رقبت جمری یه زبونم دین نت لمت ابک اصفال لگینوی لالو بس ادالتی تنسا اکوابه چنین صدات ترگن
ውብ ከተማ ለማድረግ እቅዱ ስለነበረንም ዛሬም ያው በመታዘዛችን ደስተኞች ነን። በጠዋት ወጥተን አካባቢያችንን ውብ አድርገናል። ለእይታም ደስ እንዲል ህብረተሰቡም ከኛ ተምሮ ወደፊት ጥሩ ከተማ እንድትሆንልን ጽዱ እንድትሆንልን ለእይታም መልካም ነገር እንዲታይልን ነው የምንለፋው። ከተማችን ውብ እንዲሆን ከተፈለገ ቆሻሻዎችን በሰዓት ባለው መልክ ወይ አንድ ተወሰነ ቦታ ማስቀመጥ ጥሩ ነው። ግን መንገድ ላይ መጣል አሁን እንደምናይ ከሆነ እንደዛ አይነት ጥሩ አይደለም። ለከተማም ውበት አይሰጥም። ምክንያቱም በሁን ግዜ ሰለጠነ ከተማ እንዲሆን ከተፈለገ ውበት መጠበቅ መቻል አለበት። ከህብረተሰቡም የሚጠበቀው ይሄ ነው። በከተማችን ላይ ተጣለው ቆሻሻዎችን ህብረተሰቡ ልብ ብሎ ሰላላየውና እንዳልተረዱ ለታዘውኩት ነው። ከተማን ማስዋብ የሁሉም ሐላፊነት መሆኑን በመገንዘብ ከሊቅ እስከ ደቂቅ በጽዳት ስራው መሳተፍ እንዳለባቸው ያሳስባሉ። እሱ ላይ ከባድ ነው። ምክንያቱም አሁን እኛ ባለፈው አሁን አንድ ቦታ ላይ ያያየነው ነገር አለ። ጻጥተን ጨርሰነው እኛ በማግስቱ ስናየው በኩንታል ቦይ ውስጥ እየጣሉ ይሄን አይተናል። ህብረተሰቡ ግን ከዚህ ነገር ትምርት ቢወስዱ ህብረተሰቡ ግንዛቤ ስለሌለው ይመስለኛልና ግንዛቤ ወስዶ ሰፈሩን ቢያለማ ለልጆቻችን ነው ንጽህናው ለራሳችን ነው ወጣ ብለን ከቤት መጥረጉ ምንም ትርጉም የለውም ብዬ ነው ማስበው። ነው ህዝቡ ከኔ ትምርት ወስዶ እኔ እንግዲህ የጦር ጉዳሰኛ ነኝ። በእኔ አቅም ድንጋ በየመንገዱ እያነሳው እያሳመርሁ ነው የምሄደው። ድንጋ ተፈናጥሮ እንዳይመታን እያሉና ሁሉም ሰው ለዚህ ስራ መስራት አለበት። ቀበሌውን ሰፈሩን አካባቢ ማሳመር አለበት። ክፍለ ከተማውን ማሳመር አለበት። የደብረ ብርሃን ከተማ ለኢንቨስትመንት ተመራጭ ከተማ ከመሆኗ ጋር ተያይዞ ከተማዋን ውብና ጽዱ ለማድረግ በንቅናቄ እየተሰራ እንደሚገኝ የሚገልጹት የምዬ ምኒልክ ክፍለ ከተማ አካባቢ ጥበቃና ጽዳትና ውበት ተጠሪ ጽህፈት ቤት ኃላፊ አቶ ረቂቅ ሸዋንግዘው በንቅናቄ መሰራቱ ከጽዳቱ ባሻገር ግንዛቤ ፈጠራውን በስፋት ለመስራት አስቻይ ነው ይላሉ። ከተማዋ እያደገች ያለ ከተማ ነች። ከተማዋ እድገት ጋር ደግሞ እንደኛ መስራት ያለብን እንደኛ ተቋም አካባቢዋን ማስዋብ አለብን። ማለት ከደረቅ ቆሻሻ ንጹህ ማድረግ አለብንና የዛሬ ዋና የህብረተሰቡ ንቅናቄ የተፈጠረበት አካባቢውን እንዲያጸዳ ነው። ህብረተሰባችን ከቆሻሻ የሚጸየፍ ማህበረሰብ አስፋልት ላይ እንዳይጥሉ ህብረተሰቡ ላይ የተለያዩ ብሮሾሮች እየበተንን እያስተማርን ህብረተሰቡን አካባቢያችንን በጣም የተዋበችና እንደ ክፍለ ከተማችን ቆሻሻን የሚጸየፍ ማህበረሰብ እየፈጠርን እየሰራ እንገኛለን። የጽዳት ስራው ከግንዛቤ ፈጠራ ባሻገር ግለሰቦችና ተቋማት አካባቢያቸውን የማጽዳት ግዴታ እንዳለባቸው በከተማው ምክር ቤት የጸደቀው መመሪያ ተግባራዊነቱ እንዲረጋገጥ ስራዎች የሚሰሩበት እንደሆነ ምን የተገለጸው። ይሄ የተጸዱት አካባቢዎች አሉ። እነኚህ የተጸዱት አካባቢዎች ላይ ለግለሰብ 20 ሜትር ሬዲስ እንዲያጸዳ እንሰጠዋለን። ለተቋም ደግሞ 50 ሜትር ድረስ የማጥረግ ግዴታ አለበት። የማስፈረሚያ ወረቀቶች አሉ። ይህ አሁን ለምሳሌ ያለ ነው። እኛ ጤና ጣቢያ አካባቢ ያለ ነው። የጤና ጣቢያውን ሰጠዋለን። 50 ሜትር አጥርተን አስረክበኗል። 50 ሜትር እንዲያጸዳደ ከዚህ በኋላ ይቺ አካባቢ ቆሻሻ እንዳይወድቅባት እንዳይጣልባት አስፈርመን ወረቀት እንሰጠዋለን። ከዚህ በኋላ ይሄ ተቋሙ ባለቤት ይሆናል እያደረግን ህብረተሰቡን በዚህ አይነት መንገድ ግንዛቤ እየፈጠርንለት እያስረከብን እያጸዳን እንደዚህ ንቅናቄውን እየፈጠርን እንቀጥላለን ማለት ነው። ከተማዋን ውብና ጽዱ የማድረጉ ተግባር በሁሉም ቀበሌዎች ቀጣይነት እንደሚኖረው ከተጠሪ ጽፈት ቤቱ ያገኘነው መረጃ ያመለክታል። አለመግባባቶችና የእርስ በርስ ግጭቶች ከቦታ ቦታ መፈናቀል ለአእምሮ ጤና እክል እንደሚዳርጉ የአእምሮ ጤና ሐኪም የሆኑት ዶክተር ዳዊት አሰፋ ተናገሩ። የአእምሮ ጤና እክል የሚያጋጥማቸው ሰዎችም ወደ ሕክምና ተቋማት በመሄድ ተገቢውን ሕክምና ማግኘት እንደሚገባቸው ሐኪሙ አሳስበዋል። ቤቴል መኮንን ዝርዝር አላት። የአእምሮ ጤና ሰዎች በሚያስቡት በሚሰሙትና በሚያሳዩት ባህሪ ላይ የተመረኮዘ ነው። የአእምሮ ጤና ሰዎች የህይወት ውጣ ውረድን ተቋቁመው እንዲኖሩ፣ ችሎታቸው እንዲገነዘቡ፣ እንዲማሩና እንዲሰሩ እንዲሁም ለማህበረሰባቸው አስተዋጽኦ እንዲያደርጉ የሚያስችል የአእምሮ ደህንነት ነው። ይህ የአእምሮ ጤና ሲቃወስ ደግሞ የግለሰቡ የየዕለት ተግባርና ከሰዎች ጋር ያለው ግንኙነት ላይም ተጽዕኖ ያሳድራል። እድሜ፣ ጾታ፣ የገቢ ሁኔታና ዘር ሳይለይ ሁሉም ሰው ለአእምሮ ጤና መታወክ በሽታ የመጋለጥ እድል እንዳለው መረጃዎች ይጠቁማሉ። ከአሚኮ ጋር ቆይታ ያደረጉት የአእምሮ ጤና ሐኪም ዶክተር ዳዊት አሰፋ ጭንቀትና ድብርት የአእምሮ ጤና እክል መሆናቸውን ጠቅሰዋል። ብዙ ጊዜ በተደጋጋሚ የሚከሰተው አንደኛው እጦት ማለት ሎስ ምንለው፣ ለምሳሌ በህይወት የሚወዱትን ሰው ማጣት ሊሆን ይችላል፣ ወይም መለየት መነጠል ሊሆን ይችላል። ከሰው የማቴሪያል ወይም ደግሞ ለምሳሌ ኪሳራዎች
በሚደርሱበት ጊዜ እንደዚህ አይነት ነገሮች ለሰነ ልቦና ጉዳት ስለሚዳርጉ ወደ ድብርትና ጭንቀት ሊያድጉ ይችላሉ። ሌላው ግጭትም ሊሆን ይችላል። በስራ ላይ በቤተሰብ ማህበራዊ ህይወት ውስጥ የሚከሰቱ ግጭቶች የርስ በርስ አለመግባባቶች ወደ እነዚህ ሊያመሩ ይችላሉ። ለውጥ ራሱ አንዳንዴ ኢቭን በጎም ለውጥ ሆኖ ግን ካቅም በላይ የሆነ ኃላፊነትን ይዞ የሚመጡ ለውጦች አንዳንዴ ዝግጁ ካለመሆን ለእንደዚህ አይነት የስነ ልቦና ጉዳቶች ሊዳርጉ ይችላሉ። ለምሳሌ እንደ ጦርነት፣ ግጭት፣ መፈናቀል የመሳሰሉ ነገሮች በስፋት የማህበረሰቡን ያምሮ ጤና ሙሉ በሙሉ ይቀይሩታል ማለት ነው። ይህ በሽታ ወይም ችግር ያለባቸው ሰዎች ወደ ህክምና ተቋም የሚሄድና ባለሙያ የማግኘት ልምዳቸው ቢሻሻልም ማህበረሰቡ ያምሮ ጤና ህመምን የጤና እክል እንደሆነ ቆጥሮ እንክብካቤ ማድረግ ላይ ግን አሁንም ውስንነቶች እንዳሉ ዶክተር ዳዊት ገልጸዋል። እንደ ህመም ወይም እንደሌላው የአካል ህመም አድርጎ ትሪት ለማድረግ ከዛ ይልቅ የሰውየው የግለሰቡ ችግር ወይም በስንፍና የመጣ አይነት ነገር አድርጎ መልሶ ተበዳይን ደግሞ መበደል ይመጣል። ስለዚህ በራሱ ችግር ነው በሚል አንዳንድ ደግሞ የመንፈሳዊ አረዳዶችም ተገቢ ባልሆነ ሁኔታ ተለጥጠው ሄደው የታማሚውን ሰባዊ የሆነ ጉዳት እስከማድረስ ድረስ የሚደርሱበት ሁኔታ አለ። ምክንያቱም ያ ሰው ከታመመ በኋላ በተለይ ከባድ ያምሮ ህመም በሚሆንበት ጊዜ እሱ ሳይሆን እርኩስ መንፈስ ነው በውስጡ ያለው በሚል ቢመታም ቢደበደብም ምን ቢደረግም አይሰማው። ጉዳቱ የሚያርፈው እርኩስ መንፈሱ ላይ ነው እንጂ እዚህ ሰውዬ ላይ አይደለም ተብሎ ሰዎች መቁሰል፣ መሰበር፣ ሌሎችም አደጋዎች ውስጥ የሚገቡበት አጋጣሚዎች አሉ። በልምድም አጋጥሞኛልና አለመግባባቶች፣ የእርስ በርስ ግጭቶች እንዲሁም ከቦታ ቦታ መፈናቀል ለከባድ የአእምሮ ጤና ህመም እንደሚዳርግና ስርጭቱንም በእጥፍ እንደሚጨምር የተናገሩት ዶክተር ዳዊት በአሁኑ ሰዓት ሀገሪቱ ላይ ያለው ወቅታዊ ሁኔታ ለአእምሮ ጤና እክል በጣም አሳሳቢ ነው ብለዋል። እንደ ሀገር ካየነው ወቅታዊ ሁኔታዎች በጣም አስከፊ ናቸው ለአእምሮ ጤንነት ወይም ደህንነት። ምክንያቱም በማህበረሰብ ደረጃ በስፋት የሚደርሱ አደጋዎች፣ ቀውሶች፣ ጦርነት፣ ግጭት፣ መፈናቀል ከባድ የሆነ የአእምሮ ህመም ችግር ያመጣሉ እና የድህረ አደጋ ሰቀቀን ይሉታል አንዳንዴ። ጭንቀት ወይም የአእምሮ መታወክ ልንለው እንችላለን። ፖስት ትራውማቲክ ስትረስ ዲስኦርደር በጣም ከፍ ይላል። እንዲሁም ድብርት፣ ጭንቀት፣ የሱስ ችግሮች በአጠቃላይ ከፍ ይላሉ እንደዚህ አይነት ቀውስ በሚከሰትበት ጊዜ እና የስነ ልቦና ጉዳት እየገጠማቸው ወደኛም የሚመጡ በርካታ ሰዎች እያጋጠሙ ነው። የሚጠበቁ ነገሮች ናቸው። ከጥፍ በላይ ይጨምራል። መደበኛ የሆኑ የአእምሮ ህመም እንትኖች በእንደዚህ አይነት ግጭት አውድ ውስጥ ከጥፍ በላይ ስርጭታቸው ይጨምራል። የተለመዱ ለሚባሉ የአእምሮ ጤና እክሎች ውጤታማ የሚባል ህክምና እንዳለውና በቀላሉ ለመዳንም ሆነ መፍትሄ ለማግኘት ወደ ህክምና ተቋም መቅረቡ ጠቃሚ መሆኑን ዶክተር ዳዊት አብራርተዋል። ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ አዘጋጅንላችሁ ዘገባዎች እነዚህን ይመስሉ ነበር። አማራ ሚዲያ ኮርፖሬሽንን በተለያዩ ማህበራዊ ሚዲያ አማራጮች መከታተል ስትፈልጉና ያመለጧችሁን ፕሮግራሞችም ሆነ ዘገባዎች መከታተል ስትፈልጉ አማራ ሚዲያ ኮርፖሬሽን ብላችሁ ብትፈልጉ ታገኙናላችሁ። www.amico.et ደግሞ አዲስ የተሻሻለው ዌብሳይታችን ነው። ዘገባዎቹን አንዷለም እና ወደ እናንተ አደረስኩ። አብራችሁን ስለነበራችሁ ስለተከታተላችሁን አመሰግናለሁ። ደስ ይበላችሁ።